እኔ እኮ ሰውና ምዬ ምንትል ነው በቃ ሆድ ውስጥ የገባው ነው። ምክንያቱም ወልዳለም የሚለው ሐሳብ የለኝም። እዚህ ጋር መጥቼ ምን ልወስድ እንደሆነ አላውቅም። የእንሽርተው ፈስ ወይ ደግሞ የምን ውሃ ነው የሚፈሰው አልኩኝ። እርሶስ እድሜዎትን ሲያሰናስሉት ስንት ዓመት ይሆነኛል ብለው ይላሉ? ማማ ይህ እንደዚህ እስከሚሆን ድረስ ትልቅ ልጅ እኮ ነው አሉ። እንዴት አያውቁም? እኔ አላውቅም። ስንት ይሆናል ብለው ይላሉ ግን እርሶ ሲያስቡት? እንደው 65 ይወርዳል አለ። ይወርዳል ሲል እኔ ቅንጭላት ንክ ትገባ ጀመረ። ከዛ ሲጀምረ ስንት ሰዓት ትወልዳለች ሏቸው፣ 3 ሰዓት ተኩል አሉ። ሰዓቱንም አላለፈ ምጤም አልጠናም። ከዛ እነሱ እንዲህ ምን አይነት ሴት ነሽ አሉ። ያው ላልወለዱትም ለሌላቸውም ተስፋ እንዳይቆርጡ ወይዘሮ ስንዱ እንኳን ደስ አለዎት፣ የልጅ እናት ሆነዋል። እንዴት ነው እስቲ ከስሜቱን ጀምርና ሳያስቡት ድንገት የልጅ እናት መሆን ምን ይሰማል? ከሱን ጀምር እስቲ። በጣም ደስ ይላል፣ ከመጠን በላይ ማለት ነው። እኔ ለመግለጽ በጣም ይከብደኛል። በጣም ደስ ይላል። አልጠበቁትም ነበረ? እርጉዝ ነኝም ብለው አያውቁም ነበርና አላውቅም። እዛ ሄደው የተሰማውት ደስታና ዛሬ ላይ ልጆትን በእጆ ታቅፈው ያለበት ሁኔታ እስቲ ስለዚህ እንገሩኝ እስቲ። ጥሩ ሁኔታ ነው ያለው። እኔ ሰውም ህብረተሰቡም ደግሞ ተደስቶ ነው ያለው። ሁሉም ተደስቶ ነው ያለው፣ ህብረተሰቡ ማለት ነው። የኢትዮጵያ ህዝብ ጥሩ ነው፣ ደስ ብሎት ነው። እኔ እንጃ ህብረተሰቡ ለኔ የሚያደርገው እኔ እንጃ። ምክንያቱም ከኢትዮጵያዊነት አንጻር ለኔ የሚያደርጉልኝ እኔ እንጃ። ትናንት አሁን ክትባት እጄ ስመጣ ይቺ ቤት አትታይም ነበር። በሩ ውጩ በአንድ ጎን በጉን ይዘው በአንድ ጎን እኔ እንጃ፣ እኔ አላውቅም። ከክፍለ ከተማ መጥተው ማለት ነው። ስለዚህ ደስ ይላል። ልጁ ምድለኛ ነው፣ በሰላም ያሳድገው። ስለዚህ እኔም አልጠበቁትም ደግሞ። ህብረተሰቡም ደግሞ ከስሬ ነው ያለው እስካሁን። እኔ አሁን ወልዳለሁም የአጥሚትላውን እኔ አላዘጋጁም። ግን አሁን ቤቱ ዶጭ በዶጭ ስኳር በስኳር ነው ያዘጋጀሁት። ግን በርበሬና ሽሮ ነው ለክረምት ብዬ። አሁን በርበሬም ሳይጨምር ሽሮም ሳይጨምር ብዬ ለክረምት ብዬ ነው ያዘጋጀሁት አሁን እንጂ ይሄ አጥሚትል ምናምን ምንም እኔ አሳውም የለኝም እንጂ ምንም ነገር የለኝም። እንደው አንድ ሴት እርጉዝ ስትሆን የሚሰማት ስሜት አለ። እርሶ ምንድን ነበረ የተለየ ስሜት ከሌላ ጊዜ በፊት ሲኖሩ ከነበረው ጊዜ የተለየ የሰማሁት የነበረው ነገር ምን ነበር? እኔ እኮ ሰውና ምዬ ምንትል ነው በቃ ሆድ ውስጥ የገባው ነው። ምክንያቱም ወልዳለም የሚለው ሀሳብ የለኝም እንጂ ኮሶ ነው ጨጓራ ነው እንጂ እኔ አንደኛ ያምረኝ የሚያምረኝ ነገር የለም፣ የሚያስጠላኝም ነገር የለም። በቃ ስራዬን ብቻ ነው የምሰራው። አሁን አርብ ዕለት አሁን ስሰፋ ነው ሰፌር ስለምሸጥ ማለት ነው። ስሰፋው እያለሁ እንደውም ጣይ ላይ ቁጭ እንዴ ሰነዱ ምን ነው ጣይ ላይ ቁጭ አልሻል ጎረቤት፣ አረ ብርድ ብርድ እያለ ነው እየሰፋው እዛ ጣው ላይ ቁጭ አልኩ። ከዛ ያን ስሰፋው አልኩኝ። ቅዳሜ ዕለት ደግሞ ገበያ ልሄድ አልኩና እግሬና ወገቤን አመመኝ። ደግሞ ዛሬ ብርድ መቶኛል መሰለኝ ምኑ ነው እንደሆነ እግሬና ወገቤ አልኩና አይ ያለሽን አጣሪ እንግዲያስ አልና ድጋሚ ደወለና ሀርሽ እንዴ አለኝ ባለቤቴ ማለት ነው። ኧረ አላልኩም አልኩ። ከዛ ብስት እያድሬ ነበር። ኪዳነ ምህረት አልነበረች ቀኗ። አሁን የዛን ጊዜ ዳቦም እስቲ ነገ ለኪዳነ ምህረት ድፍድፍም ደፍድፌ ነበር። ነገ ኪዳነ ምህረት አይደለሽ ቀኗ እያልኩኝ ከዛ ያን እንጀራ ጋግሬ ዳቦ ልደፋ ከዛ ሁኒ ሁለት እንጀራ ላውጣ አላውቅም፣ ሶስት እንጀራ ላውጣ አላውቅም። በዚህ ውስጥ በላቀች ነው የምጋግረው። ከዛ እዚህ ጋር መጥቼ ምን ልወስድ እንደሆነ አላውቅም። የእንሽርተው ፈስ ወይ ደግሞ የምን ውሃ ነው የሚፈሰው አልኩኝ። ደነገጥኩኝ። ደግሞ ውሃ መፍሰስ ጀመረ እንዴ በቃ አልኩና ደነገጥኩና ያ እንጀራ የማያልቅ ነገር የለም አለቀ። ከዛ እሱ አለቀና እሳቱን ጫርኩና ሰጧል። ለዳቦ መርፌ ሰጧቸው። ይቺ ጎረቤት እና እሱ አለች ጋገሩት። ከዛ ደወልኩና አረ ፈሳሽ ዛሬ እየፈሰሰ ነው አልኩ ለባለቤቴ ማለት ነው። አሁን እንዴ በይ ሐኪም ቤት ሂጂ፣ ሐኪም ቤቱን ለምንድን ነው የፈራሽው ስለኝ፣ በዚህ ሰዓት እንዴት ሐኪም ቤት ይከዳል? ኧረ ሂጂ ዝም ብለሽ ጤና ጣቢያ ሂጂ ዝም ብለሽ አለ። ከዛ ቆይ ትንሽ ልተኛ አልኩት፣ እዚህ ጫፏ ላይ ትንሽ ቆይ ትንሽ ልተኛ አልኩት። አሁንም ተነሽ እና ሂጂ ለኝ እንዴ፣ ኧረ ቆይ ትንሽ ልተኛ ኧረ። ከዛ ለጎረቤት የደወለና ኧረ ስንዱን አሟታል እስቲ ሂድ እናያት ሲለው፣ እንጀራ እየጋገረች ነው ደህና ናት፣ ኧረ አሞኛል ብላለች
ከዛ ድጋሚ ደወለና ባለቤቱ ኔሽን አቀርብልኝ አሁን እሷም ልጅ ያላት ተጻለች ከዛ ሱንቶችና ከድን ዳረ ተመለበሽ ተሎልበሽ እና ነድ ተነሽ አርቺኝና በድንጋጤ እሷም ሀር ለኩ እዚህ ላይ ያለው እዛ ሰነድ ካርዱ 120 ብር ነው በእጅ ላይ ደግሞ 20 ብር ብቻ ነው የነበረ ከዛ 200 ብር ከሱ ደወለችና ላክልኝ አለች እሷ ከዛ ያን 200 ብር እሱ ሲልክልኝ 220 ብር ካርድ አወጣው ሽንት ስጭኝ እስቲ አለ ተዛስተ እርጉዝ እኮ ነሽ አለ እኔ እርጉዝ አይደለሁም አረ እርጉዝ ነሽ አይከብድሽም አለ እኔ እርጉዝ አይደለሁም አለ እርጉዝ ነሽ አሁን ሽሉ እንዳይጎዳ ብሉኮስ ትወስጃለሽ እና 600 ብር ነው ይከብድሻል አለ ህይወት ነው ችግር የለውም አለ ከዛ ለሱ ደወልኩና ብር አንጣልኝ 600 ብር ነው ብለዋል ብር አንጣልኝ አልኩት ከዛ ስለው እሺ ችግር የለውም ይዤ እመጣለሁ አለና ከሰራ አስፈቅዶ በጊዜ መጣ ያ ብሉኮስ 7 ሰከንድ ስንት እንደሰጠኝ አላውቅም ላዳሬ ነው ስለው አይደለም አለኝ አሁን ትጨርሻለሽ 8 ሰዓት ያልቃል ከዛ 8 ሰዓት አለቀ ወደዚህም አልተመለስን እንትን እዛ መጣ ራሱ ለኳን ነው ይወርዳል አለ ይወርዳል ሲል እኔ ቅንጭላት ነካኝ ለምንድን ነው ነካኝ እንዴ ሁሉ ጊዜ ነው እንዴ የሚያስወርደኝ በቃ ውስጤን ተሰማ አሁን ከዛም በኋላ ይወርዳል ዛሬ ማደር የለባትም ወደ ቤት እንዳትሄድ ከዛ መብራት አይለርን ሁለት ሴቶች ምን ሆነሽ ነው አሉ ፈሳሽ ፈሱኝ ስላቸው ወጣቶች ናቸው አዩኝና ራጅ የሚያነሳው ልጅ ጠሩት ዝናብ ኃይለኛ ዝናብ ነበር ቅንጭላቱ ላይ ፌስታል አድርጎ መጣ ራጅ የሚያነሳው ከዛ ምን ነው እማማ ይህ እንደዚህ እስከሚሆን ድረስ ትልቅ ልጅ እኮ ነው አሉ እንዴት አያውቁም እኔ አላውቅም ኮሶና የምን ትል ገብቷል እንዲህ ወደ ላይ ሲገላበጥ ያለ እድሜ ደግሞ የምን እንትን እርግዝና አልጠበቅኩትም ከዛ ሁለት ዶክተሮች ነገሯቸው አብራርተው ሄዱ አብረው በአምቡላንስ አድርጉኝ ከዛ ክትትል የላትም ብሎ ነገሯቸው የት ነበር የሄዱት? ዘውዲቱ። ከዛ ነገሯቸው ከዛ እነሱ ስንሳት ተኩ እዛ ስገባ ጀመረ። ከዛ ሲጀምረ ስንሳት ተወለለ ሏቸው 3 ሰዓት ተኩላ ሰዓቱንም አላለፈ ምጤም አልጠናም። ከዛ እነሱ እንዴ ምን አይነት ሲነሽ አሉ። እንግዲህ ያው አትክልትም ስለምሰራ ደግሞ አላርፍም አትክልት ስለምሰራ የሚሆን ምን ይሆን አልጠናብኝም። ከዛ ወለድኩ በቃ እሁድ 9 ሰዓት መጣሁ ወደዚህ ትናንትና ያርኩት ደግሞ ስላል ተከተበ ነው የወር አበባዎች እንደው መቼ ነው የቀረው ቆይቷል ከሁለት አመት በፊት ነው ቆይቷል ከዛ በኋላ ግን የመውለድም ማሰብ ምንም በቃ ተስፋ የምቆርጨው ነገር አለ ተስፋ ቆርጫለሁ ከማግባቱ በፊት ነው የወር አበባው የቆየ ይመጣ ነበር እሱ ጊዜ እየሱም እያለ አሁን እኔ መድኃኒት አልጠቀም ግን ይመጣል ይሄዳል በቃ ከዛ ጭራሽ ቀረ ከዛ እንግዲህ ከእድሜ አንጻር ነው የቀረው አልኩና በመሃል ደግሞ ብልጭ አለ ጠፋ በቃ ከዛ ወዲህ በቃ እድሜ ነው ስለሆነ ነው እንግዲህ አልኩና ከዛ እሱ እንደውም ልጆች አሉት ስንዱ ልጅ ይለኛል እንዴ ከፈጣሪ ልጣላ እንዴ ለዋል ሰው ከፈጣሪ እኮ አይጣላም ካልሰጠኝ ራሱ ከፈጣሪ ሰው አይጣላም። እዛ ለው ነበር እሱ አሉት ግን ለኔ ነው የሚፈልገው። እንደው ሁሉ ጊዜ ይጠይቁ ነበር ልጅ ቢኖራኝ ብለው ለርሶ ልጅ ከዚህ በፊት እንደነበረው ሰምቼ ነበርና አሁን ያገቡት ባለቤቶ ደግሞ ከቀደም ብሎ ብዙ ልጆች እንዳሉትም ሰምቻለሁ። እንደው እርሶስ ጠይቀው ያቅም እንደው ፈጣሪ ልጅ ቢሰጠኝ ብለው ሳያውቁ ሁሌላለሁ ግን ያው እንግዲህ ከድመሽ ማንጻር ያው ምንም ማረጋቻም ከፈጣሪ ጋር ተጣይ ግን ራሱ ባለው ሰዓት ይመጣ እንጂ ነው ሁሉ ግዜም እንትን ብል እንዴ እንደውም ስለት እናስገባ ምናምን ሲልሱ ራሱ እንትን እላለሁ በቃ ፈጣሪ ያውቃል በቃ እንጂ እኔ ወይ መድኃኒት አልጠቀም ወይ ምንም አልልም በቃ እሱም እንዳረገዝኩ አያውቅም እኔም አላውቅም። እንደው ከባለቤቱ ጋር በምን አይነት መንገድ ተዋወቁ? ጠላ ነበር የምሰራው ጠላና ጠጅ እሰራለሁ ኮንትራት እሰራለሁ እሱ ጠላ ይወዳል። ከዛ 20 በእንት ነው ውራይል ነው ቤቱ ይመጣል እዚህ ሁለት ጓደኞች አሉት። ከዛ ሲመጣ ጠላ አለ እያለ ይገባ ከዛ ሲገባ ትዳር የሚፈልግ ምናምን እኔ በምንም አልጠብቀውም። አሁን ከዛ
كان ندوم استسوسات عمشت ود سامش ربا بهدوني تدار لي يروج هزار يلاتم بلوني على كذا يغم ولدت عم 3 عامتاچن يغم ولدت عمتا كذا استاون على انغدي ግን እንደው በደሜ ማምሻ ላይ ብዙ ሰው ትዳርም ይዛለሁኝ ልጅም ወልዳለሁኝ ብሎ አይጠብቅም ሰው ልጅ ለመውለድ ጊዜ አይደለም አሁን አልችልም ብሎ በሚልበት ሰዓት ላይ እርሶ ይሄንን እድል ሲያገኙ ምን አሉ እንደው ምንስ ይላሉ በጣም ነው ደስ ያለኝ ያው ላልወለዱትም ለለላቸውም ተስፋ እንዳይቆርጡ በርግጥ ይሄው መማሪያ ነው ዝውናን ይወለዳል እንዴ ይሚሉም አለ ይላሉ ስለዚህ ያው ለነሱም ተስፋ ይሆናል ጃውን ተስፋ መቁረጥም የለባቸው እንደኔ ማለት ነው እርሚዮትን ግን ሲያሳሉት ስንት ይሆናል ብለው ይላሉ አሉ እኔ ተናናሾች አሉ አሁን ገጠኔ ነኝ መጀመሪያልሽ እሱ ለቤተሰብ የመጀመሪያልሽ ነው ከርሶ በታች ስንት አለ የመጨረሻ ልጅስ ማሉ የመጨረሻች ነው ስንት አመቷ ነው ማንጭ ስትወለድ አልነበሩ ድረስቻሉ እርሶስ ድሜውን ሲያሰናስሉ ስንት አመት ይሆነኛል ብለው ይላሉ ከዛም በላይ ሊሆነኝ ይችላል አይታወቅም ያው በግም ታባቴ ነው የሚነግር ስንት ይሆናል አባቴ አሁን ከዚህ ዓለም በሞት ተለይቷል በቃ እንጃውን እሱ ይነግረኛል እድሜ እኔ ራስን ማለት ስንት ይሆናል ብለው ይላሉ ግን እርሶ ሲያስቡት እንደው 65 አይ ግን እናቴ እኔ እንዳው እንዳው እሱን ማላስብ ምን ከዛም በታች ይሆናሉ ለምን እንዳው ከሁለት አመት ከሶስት አመት በፊት የወራባ ካዩ የወራባ የሚታየው 40 ቤት ከማግባቶት በፊት ነው እስካገባ አረ ካገባው እኮ ነው በፊት ማለት ነው እሱ እንደመጣ አካባቢ ማለት ነው እንጂ እኮ አሁን አለም ቅርብ ጊዜ በመሃል መጣ ከዛ ቀረ የልጅም ተፈጠር ብሎ ተፈጠረ እንዴ ፈጣሪ ታምር ማሳያም ሆነ ሌላ ባለ ኑሮውን በተመለከተ ልጠይቆትና አሁን እንዴት ነው የገቢ ምንጮስ እንዴት ነው የሚተዳደሩት ስለሱና አንሳ በፊት ጠላ ሰራ ነበር ጠላ ጠጅ ሰራ ነበር በሽታው ሳይችል አሁን ግን አትክልት እየሰራው ነው ምን አትክልት ሰራለሁ በፊት እንደውም የሰው ልብስ ራሱ አጥብ ነበር እርጉዝም ሆኛ እርግዝና እንሳላቆም አልኩ ብርድ ልብሱን ላጥብ ነበር ያመጡልኝ ከዛ ያዛ አትክልት እየሸጥኩኝ ከዛ መልስ ሰፌድ ሰፋለሁ ከዛ ያንን የሰው ልብስ አጥብ ነበር እዚህ ያመጡልኝ ማለት የሆቴል ልብሱን ላያመጡልኝ ነበር ያው ነው ዝም ብሎ ማይረባ ልብስ አላጥብ ንጹህ ንጹህ ታመጡልኝ አጥባለሁ ከዛ ግን አሁን በሽታው ተጀመረ ወዲ አላጥብ ብዙ ሰውን ቤቱን እያንኳኩ ይመጣሉ ግን አላጥብ ምክንያቱም ምን ይዞ እንደሚመጣ ስለማላውቁ አላጥብ ግራፊክ ልብስ ነው ማጥቦ ተጨማሪ አትክልት ባልሶን ቀጠማ ይሄዳል ጧፍ ይሸጣል እኔ አላርፍም ሲጀምር እሱን ሰራለሁ አሁን ጤናውትስ እንዴት ነው ጤና ደህና ነኝ በፊት አሁን ግፊት ነበረብኝ አሁን በቀደም ራስ ሲለካይ ደህና ቀንሷል እንደው ማነስ ነው ያለሽ ነው ያለ ቤቢስ እንዴት ነው ስሙስ ማን ተባለ በሱ ፍቃድ ጸናለት የክትባት ስሙም ሆነለት የክትባት ቤቢ አባቱ ታሪኩ እኔ በሱ ፍቃድ ያልኩት ማንን ይመስላል ግን እንደው ሲታይስ ግማሹ አንቺን ይላል ግማሹ አባቱን ይላል እንግዲህ ሲያድግ ዘዋን ቢታየው መልኩ ያኛ ምን ያረጋል ያደግ በሰላም እንጂ ያስቸግራል ግን እንደው ከልጅ ጋር ቀረብ ያለ ጊዜ ያሳለፈ ሰው የልጅን ባህሪ ቶሎ ለመረዳት እንትን ይላል አሁን ላይ እንዴት ነው ወተትስ ጡቶት እንዴት ነው አሁን እኔ ምግብ ዝም ብሎ ያልበሰለ ነገር አልበላ አሁን እኔ አጥሚትም ሰርተው ሲያመጡልኝ መልሽ የሰርች ነው የሚበላው የምጠጣው ምክንያቱም አሁን ሆዱን ስለሚቆርጠው አሁን እሱ ከተወለደ ጀምሮ ሆድ ቁርጠት ያውቃል ለምን እኔ ተጠንቅቄ ነው ጎመን ምናምን ሰርተው ሲያመጡ አልበላ የሽሮ ነው የምበላው ፍርፍር ስጋም ሰርተው ሲያመጡ እሱ ነው በርበሬው ሞቅ ካለ አልበላ ምን እሱ ለምን ሊያቃጥረው ይችላል እንጂ ቁርጠት ምን የለው እንግዲህ ከመጣ አስተው እንደነኛ ጤነኛ ምንም ችግር የለበትም
كبالة بيتو غاس انداو لجن سياغنيو من تساماوت بالة بيتو فتا چولا ينبروس فاقكتا رسولش تاقفو سياغو من تساماوت نهارا باتام دسنيال باتام دسنيال عند نياسون بچاسلوني هيدو وي سوجي مطال وي ريسايجي مطال بلو ني هيدو مچم اكن بيسغ اندزان ين اسو من طرم گنبارالو طرو گنبارم سلاالو بقا بسلام تگلاگي متاو يا بچاو ني هيدو سيد سو ابروت متا گيزو ماسفري سلاونه معنا يكمنا ز حكيموچوس من الوت انداو من اسم مكر ساتوت من مكر ورقن يوطاوت مكر يالسطم من مالسطم اهون دغمو كتتل لاينوتنا بميقتلو ستماچي نه يالوت انجي اهون من مالال انداو بمچرشا مالت ميفلغوس نغر كاله غوربيتوتن لرسو قرب يهونو ساووچن ما مسغن ميفلغو كونه ادلو لستوتنا قويتاچنن نابقا اشي بتان نو ما مسغن اي غوربيتي نغوسي بتان تروسونو كفو بيامني متو بريزغان اون سوات ياون ني متاچو بچين منبركو بزو گزي اون سو كممطاتو بفيت ني اون بالالني يالكو نو انجي قويوت بچين منورو يان طلاس سرا يتال لبالش اندي سرا نو ميلو بقا انجي بالي نورني اي نوري سو ياق كن سو يهلوا نغر هوننا يمطا ما نو سو متا ياو يالهلو هاي هون كمو تازاجي منو اندز عليك معناها اهو انت قلت لي شي ان انت بتي تازازا انا غير يا انت سلم يكبدني اسون لمازج تلك سو تلكم نو يكبدا لمازج انجا اندز يارك ستي من من بي ميبال نغد بافو يتقور منامن يل تازاجي منو طرو سو غير اهو 3 عامت مالا قلالالين بزم انتنا يل اسون طات ولوتو ماتا نو ميجبو سراو اني مزيو بقى انجي يلا شكرا سمش ما ننبل شقه لا ويزارو سندو يا سنتي تانا شهت ناش يا لكم ين بمحلاچو سنت لجوچ قالو بمحلاچ سوستنا سوستنا من هل غزي هنا شزي كمطاش عمت نيواني عمت ወይዘሮ سندو سيولدو من تسماش انتي اكستو ستوينيس በጣም ደስ ነው ያለ እንዴት ነው በጣም ደስ ነው ያለ እየተንከባከብሻት ነው አ አብረሻ ልድሽም ነበር የወለደች ቀን አይ አብሬ አለርኩ አይ ተዝንጀ በቃ ሲደውል ወልዳ ሲሉ በቃ በጣም ደስ ነው ያለ እዚህ ነኝ ነበርሽ ሲያማስስ አለ ነበርሽ ሲያማት አለ ነበርሽ አይ እኔ እንግዲህ መማን ድንቅራስ ስተድበግሯ በቃ አይ እንግዲህ ስደፈት መጣለ ይሆን ወዛሉ ነሽም ስላሉ በቃ ሀደች አብራ አዛ ስደውል አይ ወልዳ ስለ በቃ በጣም ደስ ነው ያለ እንዴ ምን የተለየ ነገር ታይ ነበር ምን አድርግልኝስ ብላሽ ታቅ ነበር አይ ምንም አትለይ በቃ ጨወረ እንደዛ መመኝ ነው እንጂ ሌላ ምንም ነገር አትለኝ ምግብ አልበላም የምትለውስ ነበር አይ ጨወረ ነኝ እንጂ ምንም ነገር አትለም እንዳሁንስ ምን ይስማሻል አይ ሁንማ በጣም ደስ ነው ያለ ደስ ይላል አዎ ሳልጅ በማገኘቷ እንደዚህ ቻን ስለምትሆን አነጋገር እንደዚህ ልጅ ማገኘቷ በጣም ደስ ነው ያለ ደስ ማለት ነው ነው በኩል እንደዚህ ማገኘቷ ማለት ነው በጣም ደስ ነው ያለ